ሰላም ጤና ይስጥልን ወድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ ለዛሬ እንግዲህ ጀላቸው የቀረብኩት የእርግዝና ምልክቶች በሚል እጅግ በጣም አስተማሪ የሆነ ነው ዛሬ ጀላቸው የመጣሁት መልካም ቆይታ ብያለሁ ከዚህ በታች ከተዘረዘሩት ምልክቶች ውስጥ አንቺ ላይ ያስተዋልሹ ምልክት ካለ እርጉዝ መሆን ይሽበክምና ማረጋገጥና የቅድመ ወሊት ክትትል መጀመር ይኖርብሻል መቅለሽለሽ የእርግዝና የርግዝና ና ዋነኛው ምልክት ነው የማቅለሽለሽ ስሜት ስሜቱ እርግዝና ከተከሰተ በኋላ ባሉት ሁለት ተካታይ ሳምንቶች ውስጥ ሲጀምር እስከ ማስመለስ ድረስ ሊደርስ ይችላል በአብዛኛው ጊዜ ጠዋት ጠዋት ላይ ቢሆንም ስሜቱ የሚጠነክረው አንዳንድ ነፍሰ ጥሮች በተለያየ ሰዓት በቀን ውስጥ ሊያቅለሸልሻቸው ወይም ሊያስመልሳቸው ይችላል በእርግዝና ሰዓት የሚከሰተውም የማሽተት አቅም መጨመር ለዚህ ስሜት የራሱን የሆነ አስተዋጽኦ ያደርጋል ድካም ድካም እርግዝና በተከሰተ ሁለት ሳምንታት እና በአብዛኛው ስቶር በኋላ የሚቀንስ ስሜት ነው ልጅ ለመሸከም ና ለመመገብ በሚያደርገው ሽር ጉድ ሰውነትሽ ያልተለመደ ድካም ና እንቅልፍ እንቅልፍ ሊልሽ ይችላል ይህ ድካምና የእንቅልፍ ስሜት ፅንሱ ሲረጋጋና የማቅለሸ ስሜቱ ሲቀንስ አብሮ ቢቀንስም ከሰባተኛ ወር በኋላ በአብዛኛው ጊዜ ድጋሚ ይከሰታል ይህ የሚሆነው ጽንሱ መጠን ስለሚጨምርና ሌሎች የእርግዝና ስሜቶች ተገቢውን እንቅልፍ እንድታገኝ ሊያረጉች ስለሚችሉ ነው የራስ ምታት የራስ ምታት እርግዝና ተፈጠረ ከሚታዩ ምልክቶች ዋነኛው ነው በአብዛኛው ጊዜ ቶሎ የሚታዩት የእርግዝና ስሜቶች ና ሰውነታችን በሚያመነጨው ሆርሞኖች ወይም ፈሳሾች ምክንያት የሚከሰት ናቸው ራስ መታት ማቅለሽለሽና የድካም ስሜት አንዱ ሌላኛው መባባስ ምክንያት ናቸው ቶሎ ቶሎ መሽናት ከተለመደው በተለየ ቶሎ ቶሎ መሽናት ሌላኛው የእርግዝና ምልክት ነው ልጅን በማህፀን መሸከምና መመገብ ለሰውነትሽ ተጨማሪ ስራ ነው ሰውነትሽም ሆነ ልጅሽ የሚያስፈልገውን ኃይል ለመስጠት የደም ዝውውርሽ ይጨምራል የደም ዝውውርሽ ይጨምሯል ማለት ኩላሊትሽ የሚያጣራው የፈሳሽ መጠን ይጨምራል ማለት ነው ለዛም ነው ቶቶሎ ሽንትሽ የሚመጣው ይህ የእርግዝና ስሜት ለዘጠኙም ወር የሚዘልቅና እየተባባሰ የሚሄድ ይሆናል ጽንሱ እየገፋ ሲሄድ ቁጥር ፅንሱ እየሄድ በ በሄደ ቁጥር የሽንት ፊኛሽ እየተጫነው ስለሚመጣ ወደ መጸዳጃ ቤት የምትሄጅበት መጠን ይጨምራል የምግብ አምሮት አእምሮት በ በአብዛኛው እርግዞች ላይ የሚከሰትና ሴቶችን የሚያዝናና የእርግዝና ምልክት ነው በእርግዝና ወቅት አፍንጫሽ በተለያየ መልኩ በተለየ መልኩ የማሽተት አቅሙ ሊጨምርና የምግብ አምሮትሽ ከፍ ሊያደርገው ይችላል በተቃራኒው ደግሞ የምትወጃቸውን ምግቦች ልጣይ ትቻለሽ ያማረሽ መጠጥም ሆነ ምግብ ላንችና ለጽንሱ ጉዳት እስከሌለው ድረስ መውሰድ የ ጸባይ መለዋወጥ አሁን መሳቅ ደግሞ ማዘን ምንም ሳይቆዩ ማልቀስ እርግዝና ከሚያመጣቸው ምልክቶች ግራ የሚያጋባው ነው አዎ የጥንስሽ መቃየር የጸባይሽ መቃየር አካባቢዎች ላሉ ሰዎች ብቻ ሳይሆን ለአንቺም ግራ ሊያጋባሽ ይችላል ይህ የሚሆነው ከእርግዝና ጋር ተያይዘው የሚመነጩ ሆርሞኖች ወይም ደግሞ ፈሳሾች የአይምሮች የመልእክት ማስተላለፊያ ክፍል ላይ ተጽዕኖ ስለሚያሳድሩ ነው እርጉዝ መሆንሽ በህክምና ከተረጋገጠ በኋላ የማይለቅ የድብርት ወይም የጭንቀት ስሜት እየተሰማሽ ከሄደ የሀኪም እርዳታ ማግኘት አለብሽ የጡት መጠን መጨመርና መጠንከር የወር አበባ ከመምጣቱ አንድ ሳምንታት አስቀድሞ የሴት ልጅ ጡት የመጠጠርና የመወጠር ስሜት ያሳያል ልክ የወር አበባ መፍሰስ ሲጀምር ወደ ነበረበት መጠንና ይዘት ይመለሳል ጽንስ ፅንስ ከተፈጠረና የወራባው ከቀረ ግን የጡቶች መጠን እየጨመረና ውስጡም እየጠነከረ ይሄዳል ይህን ለውጥ ምናልባት ጥሩ ስሜት ላይፈጥርብሽ ብሎም ህመም ሊሰማሽ ይችላል ይህ ልጅሽ ከተወለደ በኋላ ሊያስፈልገው የእናጡት የመጀመሪያው ዝግጅት ነው በጊዜ ህመሙ ቤተውሽም መጠኑ ግን አይቀንስም ከዚህም ጋር ታይዞ የጡት ጫፍ ይጠነክራል የሆድ ድርቀት የሆድ ድርቀት የእርግዝና ሆርሞኖች ወይም ፈሳሾች የሚያመጡት አሉታዊ የእርግዝና ምልክት ነው የምግብ ማዳከም በማዳከም የሆድ ድርቀት ያስከትላል ከሆድ ድርቀቱ ጋር ታይዞም የሆድ መወጠርና አየር አየር የሞላው አይነት አስጨናቂ ስሜት ሊያመጣ ይችላል ምንም እንኳን ስሜቱ ምቾትን የሚነሳ ቢሆንም አንቺም ሆነ ልጆች ላይ ምንም አይነት ጉዳት አያደርስም አበባ መቅረት የውራባ መቅረት ና መከሰት ዋነኛው ምልክት ነው በተለይ የውራባሽ ጊዜውን ጠብቆ የሚመጣ ከሆነና መምጣት ከነበረበት ጊዜ አንድ ሳምንታት ካለፈው እርጉዝ የመሆን እሽድልም በጣም ሰፊ ነው የውራባሽ ጊዜውን ጠብቆ የማይመጣ ከሆነ መቅረቱን እንደ ምልክት ማየት ይከብዳል ሌላው ልብ ልትው የሚገባ ነገር ጽንሱ ከተፈጠረ ከሁለት ሳምንታት በኋላ የሚከሰትን የደም መብሰስ ነው ይህ የደም መፍሰስ የሚከሰትበት ወቅት የራባ ከሚመጣበት ቀን ጋር ስለሚቀራረብ የራባ ሊመስል ይችላል ግን ይህ ጽንሱ ጽንሱ ማህጸን ላይ መቀመጡን አስመልክቶ የሚፈስ ደም በመጠንም በከለርም ይለያል ቢበዛ ከሶስት ቀን በላይ የማያልፍና መጠኑም ከወራባ እጅጉን ያነሰ ነው ከለሩ ፈዘዝ ያለ ና መጠኑ የውስጥ ልብስሽን ከማቆሸሽ አያልፍም ውድ ቻና ለቤት ሰዎች ለዛሬ እንግዲህ ይጀላችሁ የቀረብኩት የርግዝና ምልክቶች በሚል ይሄን ይመስላል ይህ እንግዲህ አስተማሪና ቁም ነገር አዘል የሆነ ነው ዛሬ እንግዲህ ይጀላችሁ የቀረብኩት እጅግ በጣም አስተማሪ እጅግ በጣም ቁም ነገር አዘል ነው ይህ ቪዲዮ ለሌሎች ይጠቅማል የምትሉ ከሆነ ላይክ ሼር ሳብስክራይብ ማድረጋችሁን አትርሱላለሁ በሌላ ቪዲዮ እስከምንገናኝ ድረስ